ላም ጤና ይስጥልን በመላው አለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የመስከረም 21 ቀን 2016 ዓ ምት የምሽት ዜናዎችን ይዘንላችሁ ቀርበናል አርባ 40 የሚገኙትን የፖለቲካ እስረኞችንና አቶ ክርስቲያን ታደለን በሚመለከት ከቤተሰቦቻቸው የተሰማ ነገር አለ በዝርዝር አይተነዋል ኢሰመኮው በኦሮሚያና በሶማሌ ልዩ ኃይሎች መካከል በተካሄደ ውጊያ ተፈናቃዮች መገደላቸውን አሳውቋል በአማራ ክልል እየተካሄደ ያለውን ውጊያ በሚመለከት የያዝ መረጃ አለ በላሊበላ አቅራቢያ እየተካሄደ ባለው ውጊያ የተጎዳ ቅርስ መኖሩ ተሰምተዋል በደሴ ና በኮምቦልቻ ብልጽግና እስረኞችን እያሸሸ መሆኑንም ነዋሪዎች ነግረውናል በስፋት ዳሰነዋል ጠቅላይ ሚኒስትር አብይ አህመድ የአለም አቀፍ ህግን የተጣረሰ አሳሳች ትንታኔ ሲሰጡ ተሰሙ ጠቅላይ ሚኒስትሩ የሰጡት ይህ ትንታኔ ምንድን ነው የሚለውን ትሰሙታላችሁ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማች ይሆናል የሮሀ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ ላይክ ና ሼር በማድረግ አሁኑኑ ቤተሰብ ይሁኑ Редактор субтитров А.Семкин Корректор А.Егорова አቶ ክርስቲያን ያሉበት ሁኔታ እንዳሳሰባቸው ቤተሰቦቻቸው ገለጹ በአማራ ክልል እየተካሄደ ያለውን ጦርነት ተከትሎ ተይዘው አዋሽ አርባ በሚገኝ ወታደራዊ ካምፕ በእስር ላይ የሚገኙት የምክር ቤት አባላት ጋዜጠኞችና ወጣቶች የረሃብ አድማ ላይ ናቸው መባሉ ስጋት እንደፈጠረባቸው ቤተሰቦቻቸው ተናግረዋል ቤተሰቦቻቸው ታሳሪዎቹ ያሉበት ሁኔታም ባለማወቃቸው ደህንነታቸው አሳስቧቸዋል የህዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ የአዲስ አበባ ምክር ቤት አባል ዶክተር ካሳ ተሻገር ና የአማራ ክልል ምክር ቤት አባላቶ አቶ ዮሐንስ ቧያሌውን ጨምሮ ሌሎች የፖለቲካ እስረኞች ከዛሬ መስከረም 21 ቀን 2016 ዓ ም ጀምሮ የረሃብ አድማ መምታታቸው ታውቋል እስረኞቹ በአማራ ህዝብ ላይ የሚደርሰውን በደል በአዋሽ 40 የሚደርስባቸውን የሰብአዊ መብት እሰት በካምፕ ውስጥ የሚደርስባቸውን ማንነት ተኮር በደል እንዲሁም እስካሁን ፍርድ ቤት አለማቅረባቸውን በመቃወም የረሃብ አድማ እንደመቱ ገልጸዋል እስረኞቹ በቁጥጥር ስር ከዋሉ ጀምሮ ስለሚገኙበት የጤንነትና አያያዝ ሁኔታ በውል እንደማያውቁ የገለጹ የታሳሪ ቤተሰቦችም እነሱ ሰዎቹን በሚመለከት በማህበራዊ ሚዲያ የተሰራጨው መረጃ ጭንቀት እንደፈጠረባቸው ነግረውኛል ሲል ቢቢሲ ዘግቧል እስረኞቹም በአካል ለመጎብኘት ለሚመለከታቸው አካላት ጥያቄ ቢያቀርቡም እስካሁን ፈቃድ እንዳላገኙ ገልጸዋል የአቶ ክርስቲያን ታደለ ባለቤት ናርዱስ አዲሴ ባለቤቴ ከፌዴራል ፖሊስ ኮሚሽን ከተወሰደበት ነሀሴ 15 ቀን 2015 ዓ ም በኋላ የሰብአዊ መብቶች ኮሚሽን ሪፖርት እስካወጣበት ጊዜ ድረስ የት እንደተወሰደ አላውቅም ነበር ብለዋል ሆኖም እዚያ መወሰዳቸው ከተገለጸ በኋላ አንድ ሶስት ጊዜ በስልክ እንዳገኟቸው ነገር ግን ስላሉበት የጤንነት ሁኔታ በቂ መረጃ አለማግኘታቸውን በአካል ለመጎብኘት ያቀረቡት ጥያቄ ምላሽ አለማግኘቱን ተናግረዋል ቀድሞውንም ካለባቸው ከፍተኛ የጨጓራ ህመም ጋር ተደማምሮ በአካባቢው ያለው ከፍተኛ ሙቀት በዚህም ላይ የረሃብ አድማ አድርገዋል መባሉ ጭንቀት ውስጥ ከቶናል ብለዋል የአማራ ክልል ምክር ቤት አባል የሆኑት የአቶ ዮሀንስ ቧያሌው ባለቤት ሄዘር ሙሰማ በበኩላቸው ባለቤታቸው ወደ አዋሽ አርባ መወሰዳቸው ከተነገረ በኋላ በስልክም ሆነ በአካል አግኝተዋቸው እንደማያውቁ ገልጸዋል እንደሌ ለሌሎች ቤተሰቦች በስልክ እንኳን ድምፁን ለመስማት ፌዴራል ፖሊስ ገብቼ በጠይቅም ጠብቂ ደወልሻል ከሚል መልስ ውጭ ሌላ ነገር አላገኘውም ብለዋል በምን ጤንነት ላይ እንደሚገኙ ባላወቁበት ሁኔታም የረሃብ አድማ መጥተዋል መባሉ የበለጠ ስጋት እንደፈጠረባቸውም ገልጸዋል የአቶ ዮሐንስ በያሉ ባለቤት የሆኑት ሄዘር ባለቤታቸው እንደታመሙ የሚወጡ መረጃዎችን እንደሚሰሙና መላ ቤተሰቡ በጭንቀት ላይ እንደሚገኝ ተናግረዋል ባለቤታቸው ቀድሞንም የከፋ የጨጓራ ህመም እንዳለባቸውና ያገኙትን ምግብ መመገብ እንደማይችሉ የሚናገሩት ሄዘር ከቤተሰብ በብዙ ኪሎ ሜትሮች ርቆ በአስቸጋሪ ሁኔታ ውስጥ ምን ሊሆን እንደሚችል መገመት ቀላል ነው ብለዋል እስረኞቹ ወደ አዋሽ አርባ መወሰዳቸው በኢሰመኮ ሪፖርት ከተገለጸ በኋላ ለህክምና አዲስ አበባ መጥተው እንደነበር መስማታቸውንም ሄዘር ጨምረው ተናግረዋል አሁን ባለበት ሁኔታ የባለቤቴን ድምፁን እንኳን መስማት አልቻልኩም ብለዋል ሄዘር የአቶ ክርስቲያን ታደለ ና የዶክተር ካሳ ተሻገር ቤተሰቦችም ተመሳሳይ ስጋት ነው ያላቸው የዶክተር ካሳ ተሻገር ባለቤት የሆኑት ይቻሉ ዘላለም ያሉበትን ሁኔታ ማወቅ አልቻልንም በስልክም ውስን ደቂቃ ስለሚሰጧቸው ስላሉበት ሁኔታ ጠይቀን መረዳት የምንችልበት እድል የለም በማለት የባለቤቶቻቸውን ጤናና ደህንነት እንደሚያሳስባቸው ገልጸዋል በኦሮሚያና በሶማሌ ክልል የጸጥታ ኃይሎች መካከል በተፈጠረ የተኩስ ልውውጥ ቢያንስ ስድስት ተፈናቃዮች መገደላቸውን ኢሰመኮ ገለጸ በኦሮሚያና በሶማሌ ክልል አዋሳኝ አካባቢ ላይ በክልሎቹ የጸጥታ ኃይሎች መካከል በተፈጠረ የተኩስ ልውውጥ ቢያንስ ስድስት ተፈናቃዮች መገደላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዛሬ ባወጣው መግለጫ ገልጿል ኮሚሽኑ መስከረም 7 ቀን 2016 ዓ በባቢሊ አቅራቢያ በኦሮሚያና በሶማሌ ክልል የጸጥታ ኃይሎች መካከል የተፈጠረውን የተኩስ ልውውጥ በተ መለከተ ተጎጂዎችን የኦሮሚያ ና የሶማሊ ክልል የጸጥታ አካላትን የቆሎጂ መጠለያ ሰራተኞችንና የሆስፒታል ባለሙያችን ማነጋገሩን ገልጿል በአሁኑ ወቅት ግጭቱ የቆመ ቢሆንም በተኩስ ልውውጥ ወቅት ቆሎጂ የአገር ውስጥ ተፈናቃዮች መጠለያ ጣቢያ የሚኖሩ ቢያንስ ስድስት ተፈናቃዮች መገደላቸውን የገለጸው ይሰመኮ በርካታ ሰዎች መቁሰላቸውን እንዲሁም በሌሎች የአካባቢ ሲቪል ሰዎች ላይ የሞትና የአካል ጉዳት መድረሱን አስታውቋል ስለዚህም ሁለቱ ክልሎች ተቀናሽተው በአካባቢው ለተከሰተው ግጭት ምክንያት ለሆኑ ጉዳዮች ሰላማዊ ሰላማዊ መፍትሄ በመስጠት ነዋሪዎችን እና የተፈናቃዮችን ደህንነት በዘላቂነት የማረጋገጥ ስራ እንዲሰሩ ኮሚሽኑ አሳስቧል እንዲሁም ለደረሰው ጉዳት ተጎጆች እንዲካሱና ና ተገቢ ሆነ ጥንቃቄ ባለማድረግ በሲቪል ሰዎች ላይ ጉዳት እንዲደርስ ባደረጉ የጸጥታ ኃይሎች አባላት ላይ አስፈላጊው ምርመራ ተደርጎ ተጠያቂነት እንዲረጋገጥ ያስፈልጋል ሲልም ጥሪ አቅርቧል በአማራ ክልል እየተካሄደ ያለው ውጊያ በዛሬ ሁለትም በተለያዩ አካባቢዎች እንደቀጠለ ነው በአማራ ክልል ከባድ ውጊያ ሲደረግባቸው በነበሩ አንዳንድ አካባቢዎች ውጊያው ረገብ ቢልም በተወሰኑ ስፍራዎች ግን በከባድ መሳሪያ የታጀበ የተክት ልውውጥ እየተካሄደ ነው ውጊያውንም በዋናነት የመከላከያ ሰራዊት የክልሉ አድማ ብተና ፖሊስ ሚሊሻ ና መደበኛ ፖሊስ በጥምረት ከፋኑ ጋር እያደረጉት ነው በዛሬ ሁለትም ውጊያው የቀጠለ ሲሆን በደቡብ ወሎ ከምትገኘው አቀስታ የመከላከያ ሰራዊት መውጣቱን አንድ ማንነታቸው እንዲታ ለማታወቅ ያልፈለጉ የከተማዋ ነዋሪ ለሮሃ ገልጸዋል ነገር ግን በምን ምክንያት እንደወጣ በትክክል መናገር ባይቻልም በይቀኑ የሚደርስበትን የደፈጣ ጥቃት መቋቋም ስላቃተው ና ምንም አይነት ድጋፍ ከማህበረሰቡ በማጣቱ ከተማውን መቆጣጠር ተስኖት ሳይወጣ እንዳልቀረ ነው ነዋሪው የገለጹት ከዚህ ጋር አያይዘውም ፋኖ የከተማዋን ዙሪያ መቆጣጠሩን አልፎ አልፎም በከተማዋ እንደሚታይ ገልጸዋል በተመሳሳይ ከሰሙን ውጊያ ሲካሄድባት የሰነበተችው የሰሜን ወሏ ታሪካዊ ተዋላ ሊበላ ከተማ ዛሬም ከተኩስ ድምፅ አልራቀችም ከቀናት በ ፊት በተደረገ ውጊያ የተተኮሱት ከባድ መሳሪያዎች በላሊበላ ከተማ የሚገኙትን ውቅር አብያተ ክርስቲያናት እንደነዘራቸው መዘገቡ ይታወሳል አሁንም ውጊያው ከላሊበላ በቅርብ ርቀት ላይ ከምትገኘው ብልብላ ከተማ የተጀመረ ሲሆን መከላከያው የተኮሰው ከባድ መሳሪያም በብልብላ ጊዮርጊስ ቤተ ክርስቲያን ላይ ማረፉ እየተነገረ ነው ብልብላ ጊዮርጊስ ባለፈው አመት በዩኔስኮ የተመዘገበ ከአንድ አለት ድንጋይ የተፈለፈለ ቅርስ መሆኑም ተነግሯል ዛሬም ውጊያው የቀጠለ ሲሆን በላሊበላ በቅርብ ርቀት ላይ በሚገኙ ሰኞ ገበያ ና ገንጃ የተባሉ አካባቢዎች ላይ አይሉዋል በከተማውም የስልካ አገልግሎት ሙሉ በሙሉ በሚባል ደረጃ መቋረጡ ተገልጿል በተመሳሳይ የብልጽግናው መንግስት ከደሴና ኮምቦልቻ የህግ ታራሚዎችን ተሳሪዎችን እንዳሻሸ በከተማው የሚገኙ የታራሚዎች ቤተሰቦች ለሩሃ ተናግረዋል የታራሚዎቹ ቤተሰቦች ለምን እንዳሸሻቸውና ወዴት እንደወሰዳቸው ማወቅ አልቻልንም ብለዋል ደሴና ኮምቦልቻ በአማራ ክልል ከተካሄደው ውጊያ አንጻር ያን ያህል ውጊያ ባይካሄድባቸውም በከተሞቹ በመከላከያ ሰራዊቱ እስር ድብደባና እንግልት እንደሚፈጸም ነዋሪዎች ተናግረዋል ታዲያ የ የእስረኛ ማሸሽ አሊያም መሰወር አላማ ምን እንደሆነ ግን አልታወቀም በመሆኑም እስረኛ ቤተሰቦቻቸው የታሰሩባቸውን ሰዎች ጨምሮ የየከተሞቹ ነዋሪዎች ስጋት ገብቷቸዋል ይህ በእንዲህ እንዳለ ከአማራ ክልል ወደ ዩኒቨርሲቲ የሚሄዱ ተማሪዎች ከአማራ ክልል እንዳይወጡ ሸኖ ላይ በመከልከላቸው ከዩኒቨርስቲ እንደቀሩ ለሩሃ ገልጸዋል አዲስ አበባን ጨምሮ ከአማራ ክልል ውጭ ባሉ ዩኒቨርሲቲዎች የተመደቡ ተማሪዎች ሸኖ ላይ በኦሮሚያ ልዩ ኃይል እንዳልፉ መከልከላቸውን ተከትሎ ወደ ተመደቡበት ዩኒቨርሲቲ ማቅናት አልቻሉም ጠቅላይ ሚኒስትር አብይ በኢኮኖሚክስ ጥናት አላምንም ማለታቸው ያነጋገረ ነው ጠቅላይ ሚኒስትር አብይ አህመድ ላለፉት ሁለት ቀናት በኦሮሚያ ክልል ጅማ ዞን ና በደቡብ ምዕራብ ኢትዮጵያ ክልል በቤንሸኮ ዞን በመዘዋወር ላይ ናቸው ጉብኝት የሚወዱትና ለዚህም ይረዳቸው ዘንድ ሚሊዮኖች እየተራቡ ና እየሞቱ ፓርክና የተፈጥሮ ሀይቅ የሚሰሩት ጠቅላይ ሚኒስትር አብይ በግልጽ ባልተነገረ አላማ ወደ ትውልድ ቀያቸው በሻሻ ና ሚዛናማን አቅንተዋል የምንታመጣላችሁ ፖለቲካቸውን የቀጠሉት ጠቅላይ ሚኒስትሩ በሰሜን ጎንደር ና በዋግምራ ሰዎች በረሀብ እየ ሞቱ የኑሮ ውድነቱ የ220 ሚሊዮንን ህዝብ ኑሮ እየፈተነ 28 ሚሊዮን ህዝብ ለዕለት ደራሽ ድጋፍ ተደርጎ 6 ሚሊዮን ህዝብ ከቀየው ተፈናቅሎ እርሳቸው ግን አሁንም ሪዞርት ሊያሰሩ የመሰረት ድንጋይ ጥለዋል ታዲያ ከመሰረተ ድንጋዩም ሆነ ከጅማው የምሽት የእግር ጉዞ ባለፈ በበንች ሸኮ ተገኝተው ያደረጉት ንግግር በራሱ አነጋጋሪ ሆኗል ጠቅላይ ሚኒስትሩ እኔ በኢኮኖሚክስ አላምንም የኢኮኖሚክስ ጥናት በራሱ ችጋር ነው የሚጠራው ሲሉ ዘመናትን የዘለቀውን የዓለምን ህዝብ ፍላጎትና አቅርቦት ማቀራረቢያ ግ ህግ አጣጥለዋል ኢኮኖሚክስ ትኩረቱ እጥረት ላይ ነው እኛ ግን ከዚህ በተቃራኒ ስለመትረፍረፍ ነው የምናስበው ይላሉ በችግርና በችጋር የምትታመሰውን አገር የሚመሩት ጠቅላይ ሚኒስትር የኢኮኖሚክስ መሪህ ፍላጎትና አቅርቦትን በማመጣጠን የሰው ልጅን ካላስፈላጊ ግጭትና ችግር መታደግ መሆኑ ይታወቃል የእኛው ርዕሰ መንግስት ግን ይህን መርህ እሽራለው በምናብ በኢማጂኔሽን አትረፍርፌ አጠግባቸዋለሁ ብለዋል የህሳቸው መርህን ከእጦት ይልቅ መትረፍረፍ ከግጭት ይልቅ ሰላም መሆኑን አብስረዋል ነገር ግን ስልጣናቸው መሆናቸውን ከያዙበት ጊዜ ጀምሮ ሀገሪቱ አንዴም ከችግር ከግጭትና ና ከጦርነት ወጥታ አታውቅም ታዲያ ንግግራቸውን የሰማ እንግዳ ሰው የትኛዋን የስካንዲኒቪያን ሀገር ነው የሚመሩት ብሎ ቢጠይቅ አያስገርምም በሰላም ወጥቶ መግባቱን ጨምሮ ቁርስና ምሳውን ለነፈጉት ኢትዮጵያን ግን ይህ ንግግራቸው ሀገሩ ላይ ያለው ተስፋ ይበልጥ እንዲመናምን የሚያደርግ ነው አንዱ ኢትዮጵያውያን ችግር ስለ ኢኮኖሚ ያለን እሳቤ ነው ኢኮኖሚያ ማለት ወይም የኢኮኖሚ ጥናት በራሱ የእጥረት የእጦት ጥናት ነው ጥናቱ በራሱ ይሄ ነገር ኢኮኖሚካል አይደለም አጠቃቀም ኢኮኖሚካል አይደለም ሲባል ዝቅ ያለ አይደለም የቀነሰ አይደለም በችግር ችግርን ታሳብ ያደረገ አይደለም ማለት ነው እኛ የምናስበው የዛን ኦፖዚት ሳቤ ነው በእጥረት ላይ ሳይሆን መትረፍረፍ ላይ በደህነት ሳይሆን ብልጽግና ላይ በበሽታ ላይ ሳይሆን ጤና ላይ እሳቤ ያደረገ ምርምር በችግር ላይ ሳይሆን መፍትሄ ላይ ጊዜን ገንዘብን እውቀትን እና እሳቤን ኢንቨስት ማድረግ ወደ ውጤት ይወስዳል የሚል እምነት አለን እና ከደህነት ይልቅ ብልጽግናን ለማየት ከችግር ይልቅ ተድላን ለማየት ከግጭት ይልቅ ሰላምን ለማየት ከእጦት ይልቅ መትረፍረፍን ለማየት የእይታ ለውጥ ያስፈልጋል የኢማጂኔሽን አቅም ይጠይቃል ተመልካቾቻችን የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር አብራችሁን ስለነበራችሁ ከልብ እናመሰግናለን ሰላም ሰላም ጤና ይስጥልን በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የዛሬ የሰኔ 27 2015 ዓ ምት የምሽት ዜናዎችን